ዓለምን እየተቆጣጠሩ ያሉ አስሩ የሚስጥር ማህበራት። የሚስጥር ማህበራት ባላቸው ድብቅነትና ሚስጥራዊነት ባለማችን ላይ መነጋገሪያ ሆነዋል። ሚስጥራዊና ድብቅ የሆኑትም የዓለምን ገንዘብ፣ ስልጣንና ኃይል መቆጣጠር ባላቸው ድብቅና ክፉ ፍላጎት እንደሆነ ይታወቃል። ለዛሬ እነዚህን አስር የሚስጥር ማህበራት አስተዋውቃችኋለሁ። አንደኛ፣ የቢልበርግ ማህበር። የቢልበርግ ማህበር በ1954 የተቋቋመ ሲሆን በውስጡም በዓለማችን ላይ ከፍተኛ ተጽዕኖ ፈጣሪ ሰዎችን፣ ፕሬዝዳንቶችና ጠቅላይ ሚኒስትሮችን እንዲሁም የባንክ ገዢዎችን ያቀፈ ማህበር ነው። እነዚህ ሰዎች በየዓመቱ በሚስጥር እየተገናኙ ለህዝብ የማይገለጹ ነገሮች ላይ ስብሰባ ያደርጋሉ። በስብሰባ ላይ ህዝቡ ጥያቄ ቢያነሳም የእነሱ መልስ ግን ስብሰባቸው ሚስጥራዊ ሆነው አባላቶቹ በነጻነት ከህዝቡ እይታ ውጭ ሆነው ሀሳባቸው እንዲገልጹ ስለተፈለገ ነው የሚል ነው። ግን ከህዝብ የሚደብቁት ስብሰባ ሚስጥሩ ምን ይሆን? ሁለተኛ፣ ኦርዶ ቴምፕልስ ኦሪየንተስ። ኦርዶ ቴምፕልስ ኦሪየንተስ የተቋቋመው በ20ኛው ክፍለ ዘመን መግቢያ አካባቢ ሲሆን በስሩም 3000 አባላትን ያቀፈና በመንፈሳዊ ጉዳዮች ላይ የሚያተኩር የሚስጥር ማህበር ነው። የራሱ የሆነ መንፈሳዊ መመሪያ ያለው ሲሆን የቴሌማ ህግ ይባላል። የሚስጥር ማህበሩ በድብቅ የሚያካሄዱት የራሳቸው ክብረ በዓል ያላቸው ሲሆን አዲስ አባል በሚመለመሉበት ጊዜ የግብጾችን አምላክና ሴጣንን በመጥራት እርቃን ወሲብ በመፈጸም የወንድ ብልትን የማምለክ ስርዓት አላቸው። ሶስተኛ፣ ስከልና ቦን። ስከልና ቦን በ1932 በአምስት የየል ዩኒቨርሲቲ ተማሪዎች የተቋቋመ ሲሆን እነዚህ አምስት ተማሪዎች በአሁን ሰዓት የዓለማችን ተጽዕኖ ፈጣሪ ሰዎች ሆነዋል። ስከልና ቦን በአሁን ሰዓት አሜሪካ ውስጥ ካሉ ዋነኛ የሚስጥር ማህበራት አንዱ ነው። ከአባላቶቹም መካከል ትልቁ ቡሽ እና ልጁ ጆርጅ ቡሽ እንደዚሁም ጆን ኬሪ ይገኙበታል። ይሄ ማህበር በዓለማችን ላይ ያሉት ታዋቂ ፖለቲከኞችና ባለሀብቶችን የሚመለምልና የሚቆጣጠር ማህበር ነው። አዲስ አባላቶች በየአመቱ የሚመለመሉ ሲሆን አባል እንዲሆን የታሰበውን ሰው በስከልና ቦን ዋና መምሪያ ዘቱም በሚባለው ህንፃ በማምጣት በ2001 ዓ.ም በሚስጥር በተቀዳውና አዲስ አባል እንዴት እንደሚያጠምቁ በሚያሳየው ቪዲዮ ውስጥ አጥንት እየፈጩ ሲጮሁና አስቀያሚ ክንውኖችን ሲፈጽሙ ታይተዋል። አራተኛ፣ ኢሉሚናቲ። በታሪክ ውስጥ በጣም ዝነኛው የሚስጥር ማህበር ኢሉሚናቲ ነው። የተቋቋመው በ1776 ሲሆን ራሳቸውን የበቃነን ብለው በሚጠሩ ሰዎች የተቋቋመ ድርጅት ነው። ዓለማችን ላይ ለተፈጠሩ ትላልቅ ኩነቶች ከጀርባ በመሆን በድብቅ ሲመሩ የቆዩና አሁንም ያሉ ናቸው። አምስተኛ፣ የካዳቨር ማህበር። የካዳቨር ማህበር አሜሪካ ውስጥ በጥቂት ተማሪዎች የተቋቋመ ሲሆን በጣም ሚስጥራዊ ማህበር ከመሆኑ የተነሳ አባላቱም የሆኑ አባል የሚሆኑበት መስፈርት አይታወቅም። ስለ እነሱ ብዙ የሚታወቅ ነገር ባይኖርም አባላቱ ግን በጣም ሀብታም እንደሆኑና ለዩኒቨርሲቲዎች እርዳታ እንደሚያደርጉ ይታወቃል። ስድስተኛ፣ ፍሪሜሰንስ። ፍሪሜሰንስ በ17ኛው ክፍለ ዘመን በይፋ የተቋቋመ ድርጅት ነው። ዊንስተን ቸርችልን፣ ቤንጃሚን ፍራንክሊንን ጨምሮ በርካታ ታዋቂ የሆኑ ሰዎችን ያቀፈ ድርጅት ነው። ፍሪሜሰኖች በግላጭ ለማህበረሰቡ እርዳታ በማድረግ የሚታወቁ ሲሆን የሚስጥር ክብረ በዓልና የተለየ ምልክቶችን በመጠቀም የተለየ የእጅ አጨባበጣቸውም ይለያሉ። የሚሴን አባል ለመሆን የዚህ አባል በሆነ ሰው መጠቆም ያስፈልጋል። ሶስት የሜሰነሪ ዲግሪዎች ያሉ ሲሆን ከፍተኛው ደረጃ ማስተር ሜሰን ይባላል። በዓለም ዙሪያ 6 ሚሊዮን አባል እንዳላቸውም ይነገራል። ሰባተኛ፣ ዘ ናይን ቴምፕላርስ። የመጀመሪያው የናይን ቴምፕላር ማህበር በ12ኛው ክፍለ ዘመን አካባቢ የተቋቋመ ሲሆን ባለንበት ክፍለ ዘመን በድጋሚ በዘመናዊ መልክ ተቋቁሟል። ክርስቲያን መሆን ዋናው መስፈርታቸው ሲሆን እርዳታ በማድረግም ይታወቃሉ። ስምንተኛ፣ ኦርደር ኦፍ ዘ ናይን አንግልስ። ኦርደር ኦፍ ዘ ናይን አንግልስ በ1880ዎቹ በኢንግላንድ የተመሰረተ ሰይጣናዊ ማህበር ሲሆን ሰይጣን ለማምለክ በጥበብና በስርዓት የተደራጀ ማህበር ነው። በዓለም ዙሪያ ሰዎችን የማህበሩ አባል ለማድረግ የሚሰራና ሰዎችን ለሰይጣን መስዋዕት በማቅረብ ይታወቃል። ዘጠነኛ፣ ዘ ሮዝክሮሳውያን።
በ16ኛውና በ17ኛው ክፍለ ዘመን መካከለ የተቋቋመ ሲሆን ዘሮስክሮሳውያን አምልኳቸውን በዓለም ዙሪያ ለማስፋፋት የሚፈልጉ የሚስጥር ማህበር ሲሆኑ የግብጾችን ጥንታዊ ድብቅ ጥበብና የአይሁድን ካባሊዝም ያቀፈ ሁለት መጽሐፍ አላቸው። ሰራ ዛክሚታን የዚህ ማህበር አባል እንደሆነ ታወቃል። 10ኛ ዘሄርማቲክ ኦርደር ኦፍ ዘ ጎልደን ዶም። ዘሄርማቲክ ኦርደር ኦፍ ዘ ጎልደን ዶም በ1886 በቀድሞ የፍሪሜሰን አባላቶች የተቋቋመ ሲሆን ማህበሩ ክርስቲያናዊ ምንኩስና፣ ፍሪሜሰኖሪ፣ ጥንቆላና ሌሎች በርካታ ምስጢራዊ ትምህርቶችን ያራምዳል። የምስጢር ማህበራት እናትም በመባል ይታወቃል። በመናፍስት ትምህርቶች፣ በጥንቆላ፣ በሜታፊዚካል ትምህርቶች በማጥናትም በመተግበርም ይታወቃሉ። እንግዲህ የቻናል ተከታታዮች የዚህ አይነት የፍሪሜሰኖች የሴክሬት ሶሳይቲዎችን ታሪክ ተመሳሳይ ነገር አቀርብላችኋለሁ ወደፊት። አመሰግናለሁ። ከቪዲዮ በጣም ብዙ ነገር እንዳወቃችሁበት አልጠራጠርም። ስለዚህ የመንፈሳዊ ዓለም የዩቲዩብ ቻናልን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻው።